የጥንቱ ሬዲዮ ፋና አሁን ደግሞ ፋና ብሮድካስቲንግ ኮርፖሬት ብሎ ራሱን ሰይሟል። ይህ ድርጅት እንግዲህ ከጊዜ ወደ ጊዜ እያደገ ራሱን እያሳደገ ብዙ ሰራተኞችን ይዞ ዛሬ ላይ ደርሷል። ከዚህ መካከል በክልሎቻችን የሚገኙ ሬዲዮ ጣቢያዎቻችን አሉ። በመላው ሀገሪቱ ማለት በሚችልበት ደረጃ ሬዲዮ ጣቢያዎቻችን ተስፋፍተዋል። ወደ 11 የሚደርሱ ሬዲዮ ጣቢያዎችም አሉ። ከነዚህ መካከል እንግዲህ አንዱ ሻሸመኔ ፋና ነው። ዛሬ እንግዲህ የሻሸመኔ ፋና ባልደረባዎች ባጋጣሚ ሆኖ ሊገናኙ ተቀጣጥረዋል። በሚቀጣጠሩበት እለት ደግሞ ፋና ብሮድካስቲንግ ኮርፖሬት 25ኛ አመቱን ለማክበር ሽር ጉድ እያለ ባለበት ወቅት ነው እነሱ የሚገናኙት። እንግዲህ ከነሱ ጋራ ስላጋጠማቸው ገጠመኞች፣ ስለ ስራዎቻቸውና ሻሸመኔ ፋና ሲቋቋም ምን እንደሚመስል አሁን ላይ ደግሞ ምን እያደረገ እንዳለ እነሱ እስከነበሩበት ሰዓት ማለት ነው የምንቃኝበት ፕሮግራም ነው የሚኖረው። አዝናኝና ቆንጆ ገጠመኞቻቸውንም እንደሚያካፍሉን ተስፋ እናደርጋለን። አባቱን ስለሆናችሁ ከልብ እናመሰግናለን። እኛ ግን ከዚህ ከዋናው ጣቢያችን ተነስተን ወደ እነሱ ወዳሉበት ለናቀና ዝግጅታችንን ጨርሰናል። አባታችን ቆዩ። ቻችን ቀደም ከፋና ብሮድካስቲንግ ኮርፖሬት ከዋናው ማሰራጫ ጣቢያችን ስንወጣ እንደነገርናችሁ የሻሸመኔ ፋና ባልደረቦቻችን እንደዚህ ተሰብስበው ተገኝተዋል። ባጋጣሚ ሆኖ የተወሰነ ሰው ብቻ ነው የሚያውቀው። እኛም ድንገቴ ወይንም በሰርፕራይዝ መልኩ አባላቶቹን ለማግኘት ወስነን መተናል። እዚህ ፋና ብሮድካስቲንግ ኮርፖሬት 25ኛ አመቱን ለማክበር ዝግጅት ላይ ነው ያለውና እነሱም ትውስታዎቻችንን ሊያጋሩን ተዘጋጅተው ቁጭ ብለው እየጠበቁና ወደ እነሱ እንሄዳለን። በጣም ነው የምናመሰግነው ፋና ብሮድካስቲንግ ኮርፖሬት። ዛሬ እንግዳችሁ ነን፣ ግን ቤተሰብ ነን እኛ ለፋና። ይሄው ላ የሻሸመኔ ፋና ኤፍኤም አባል ነው። መስራቾቹ ሁላ ነበሩበት ከባዶ ቤት ጀምረው እና በግል ከተበታተነን ወዲህ እንገናኛለን። ኦልሞስት ወደ 10 አመት ይሆንነን አብረን። ሁሉም ወደ የሥራ ከተለያየ ቦታ ሲገናኝ የቀረውን ጓደኛውን ያስታውሳል። መቼ ነው የምንገናኘው፣ እንዴት ነው የምንገናኘው የሚል ነገር ብዙ ጊዜ እናወራለን። አጋጣሚ ከናብታሙ ጋርም ስገናኝ፣ ከያይኔ ጋርም ስገናኝ ወራ አካባቢ ሊሆነው ነው መሰለኝ፣ ያይኔን ለምን እንደምንም ሰብስበናቸው የተገኘ ሰው የሆነ ቀን ተገናኝተን ቢያንስ በእንጨዋወት ጥሩ ነው። ምክንያቱም ያለፈ ብዙ ልምድ የምናወራው ነገር አለ፣ ብዙ ጫወታ የምናወራው ነገር አለ። መገናኘቱ ራሱ በጣም ትልቅ ነገር ነው። እሱን አቀደን ተጠራራን። እናንተ ደግሞ ሰበር ነው ድንገት የገባችሁት በእንግዳነት። እዚህ ቤተሰብ አባል በመሆኔ ራሱ በጣም ደስተኛም ነኝ፣ እኮራለሁም። ከነሱ ጋር ትንሽ ጊዜ ነው ኖርማሊ ሼር አድርጌ የሰራሁት፣ አንድ 6 ወር ብቻ ነው። ግን እዛ ሻሸመኔ ኤፍኤም ላይ በነበርንበት ሰዓት ላይ ኦልሞስት የ6 አመት ከዛ በላይ ኤክስፒሪየንስ ያለኝ ነው ይመስለኝ። በጣም ብዙ ነገር አሳልፈናል። ላይፋችንም በጣም የተቀራረበ ነበር። እንደ ቤተሰብ ነው አብረን የምንኖረው። ስራ ቦታ ቢሮ ላይ በጣም ሲሪየስ ነን። ሁላችንም ስራችን ላይ ምንም ንቅንቅ የለም፣ ወለም ዘለም የለም። ስራ ይሰራል፣ ቢሮ ሲሪየስ ነው። ስንወጣ ደግሞ አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንጫወተው። የተለያየ ህይወት አልነበረንም፣ የጋራ ህይወት ነበረን። እሱ በጣም ደስ ይለኛል፣ ስቲል እናፍቀዋለሁ። ቲሙ በጣም ደስ የሚል ቲም ነው ሻሸመኔ የነበረው። አንደኛ በማርኬቲንግም በፕሮግራምም ከሌሎች ጣቢያዎች 11 ኤፍኤም ጣቢያዎች አሉ ተወዳዳሪ የማርኬቲንግ ዘርፍ ነበረ። አሸናፊ ነን በየአመቱ። ፕሮግራምም እንደዛው ከየሚዲያዎቹ አሸናፊ ናቸው። እንደምታዩቸው ወጣቶች ናቸው። መስሪያ ቤት ላይ ሁሉም ወጣት ናቸው ቲሙ የነበረው። በጣም ደስ ይላል። እርስ በርስ መግባባት አለ። እዛው ተጣልተው እዛው እንታረቃለን። ጭቅጭቅ ቢኖርም እዛው ሶልቭ እናደርጋለን። አለቆቻችንም አብሮ የሚሰሩ ኮወርከሮቻችንም በጣም ጥሩ ሰዎች ናቸው። ፋናም ደግሞ በብዙ ረገድ ጠቅሞናል። እኔ አሁን ሌላ ድርጅት ላይ ነው እየሰራው ያለሁት። ከዛ የማርኬቲንግ ቤዝ ይዤ ነው የወጣሁት እና ፋና ባለሙያ እያበቃ ነው ያለው ሸለመ። ትክክል ነው። ብዙ ባለሙያ በጋዜጠኝነቱ
በማርኬቲንጉም በቴክኒኩም ሁሉቻችንም እዚህ ያለን በብዙ ዘርፍ እየሰራን ነው አገሪቱንም እየተቀመን ነው ስለዚህ ደስ ብሎኛል ለዚህ ቲም አባል ስለሆን ዛሬ በመገናኘታችን የሆነ ደስ ብሎኛል ዳኒን ደግሞ ከልብ አመሰግናለሁ ምክንያቱም ከሻሸመኔ ድረስ ነው እኛም ብሎ የመጣው ይሄ ማለት በእርስ በርስ ያለንን ትስስር የበለጠ የሚያሳይ ይመስለኛል ዳኒ እንግዲህ ያው አበዳሪያችን ነው አባታችን ወንድማችን ብዙ ነገራችን ነው ከተማውንም ያሳየን ያስለመደን ዳኒ ነውና የእውነት ለሱ ክብር አለኝ በዚህ አጋጣሚ መናገር ፈልጋለሁ ሌላው ግን ያው ፋና ቤት አድገናል ሁላችንም ከዜሮ ተነስተን ነው እዚህ ድረስ ነው ስለዚህ በልዩ ስሜት ነው ሁልጊዜም ሻሸመኔ ፋናን እናስበው በዛ ላይ ደግሞ ሸለመ የኛ ብዙ ነገር ነው እውነት ለመናገር እኔ እዚህ ለመድረሴ ትልቁ መሰረት የነበረው ሸለመ ነውና በዚህ አጋጣሚ ለሸለመ በጣም ማክበርም ማመስገንም እፈልጋለሁ ቴክኒሻን ነኝ ከናንተ ለየት የሚያደርገኝ ማለት ነው ሻሸመኔ ከተመሰረተ ከአንድ አመት ምናምን በኋላ ነው የተቀላቀልኩት ኦልሞስት አብረን የነበርነው ጊዜ በጣም ደስ የሚል ነበር ትምህርት ቤታችን ነው ማለት ይቻላል ፋና ከስራ ባልደረብነት ባለፈ በጣም ቤተሰብ ነን አብረን ነው ብዙ ነገር እንትን ያለውና በጣም ጥሩ ጊዜ ነበረን ሻሸመኔ በተለያየ ዲፓርትመንት ውስጥ ነገር ግን በቲንሽዬ ቤት ውስጥ ነበር በጋራ ስንሰራ የነበረው አብሮነታችን በጣም ደስ የሚል ያው ከፋናም ያሰባሰበን ማነታችንም ስለነበር በዛ በተቀጠርንበት ጥሩ ነገር አሳልፈናል ብዬ አስባለሁ ሻሸመኔ በነበረን ቆይታ አብሮነታችን በጣም ደስ ይል ነበር በየዕለቱ ጥሩ ነገር ነበረን በስራም ቦታ በግል ህይወትም የምንጠያየቅ የምንደጋገፍ ነበር ዛሬ ላይ ደግሞ በዚህ መልኩ መገናኘታችን በጣም ነው ደስ የሚለው አሁን ከአንድ ሰው ውጪ ከዳኒ ውጪ ሁላችንም አዲስ አበባ ነው ያለነው ግን ያው እንደ ሻሸመኔ ሁሌ መገናኘት ባንችልም አልተራራቅንም በውስጥ ሁላችንም አለን ማለት ይቻላልና ዛሬ በዚህ መልኩ መገናኘታችን ደስ ነው የሚለን ይህ ማለት ደግሞ ፋና ምን ያህል ሰዎችን ጠንካራ እንደሚያደርግ ሻሸመኔ ላይ ነበረን የሥራ ባህሪ እናቃለን በሁለት ቋንቋዎች የሚሰሩ ልጆች ነበሩ ብዙ ሰዓት የሚሰሩ ነበሩና በዚህ መልኩ ደግሞ አዲስ አበባ መተን የተለያየ ተቋማት ላይ ነው ሁላችንም የምንሰራውና እኛ አብዛኞቻችንም ፋና ቤት አለን አሁንም ድረስ በሀገር አቀፍ ስለዚህ ይሄ አብሮነታችን ሁሌ መቀጠል አለበት የሚል እምነት ነው ያለኝ ለከተማው ህዝብ ለአካባቢውም ለደቡብ ክልልም ለኦሮሚያም በጣም ደስታ የፈጠረ ነበር ሬዲዮ ጣቢያው እንደተከፈተ ነው እኛ ጆይን ያደረግነው ከዛ በኋላ በቆየንባቸው ጊዜያት በርካታ ቁም ነገሮችን ለህብረተሰቡ በማስተላለፍ የህዝቡን ቅሬታ በሬዲዮ በማቅረብ የተሰሩ የልማት ስራዎችን በመዘገብ ከመንግስት ጋርም ከህዝብ ጋርም በጋራ ስንሰራ ቆይተናል በጣም ደስ የሚል ጊዜ ማሳልፈናል እንደ ስታፍ የነበረን ቆይታ በጣም ደስ የሚል ነው ብዙ አስደሳችም አሳዛኝም በርካታ ገጠመኞች አሉን ከዛ ባሻገር ሻሸመኔ ፋና ኤፍኤም 103.4 ተመስርቶ በሁለት እግሩ እስከሚቆም ድረስ በርካታ ቻሌንጆች አሳልፈዋልና እኔ ማስተዋወሳቸው በርካታ ነገሮች አሉ። ከነዚህ መካከል ታስተዋውሳለህ አንድ ጊዜ ባቢ ተዚላል አባሮ ተራራ ላይ ተተከለው አንቴና ወድቆ እኛ የሆነ ቦታ ተቀምጠን ስልክ ተደወለ አጋጣሚ ሰለሞንና እኔ አብረን ነበር አረ ስርጭት ተቋርጧል ተባለ ከዛ በኋላ ተራራ ላይ መውጣት ነበረብን ወደ ተራራው ቴክኒሻኖች ብቻ አይደለም የሄዱት ችግርም ሲፈጠር ጋዜጠኛውም የቢሮ ሰራተኛውም አብሮ ነው የሚረባረበውና ወደዛ ለመሄድ ትራንስፖርት አተን ነበር ማለት መኪና እና ከተማ አስተዳደሩ መኪና ስንጠይቅ ተሰጠን ሹፌር የለንም መኪና ግን ውሰዱ ከፈለጋችሁ ተብሎ ተራራ ላይ መኪና የነዳው ተውተን አረሳውም አንደኛ አብረን የወጣነው ፋና መጀመሪያ ሲጀምር በትንሽ የሬዲዮ ሻሸመኔም ይያለን ኪችን ነበርች ማለት ይቻላል አሁን ሻሸመኔ ላይ ትልቅ ህንጻ አለ በቴሌቪዥንም መጥቷል ድረገጹ እንደዚሁም ሬዲዮም በየቋንቋው ሰፊ ነው ትልቅ ጣቢያ ሆናል እዛ ባፈራ ነው የሥራ ልምድ ሞክታርም ቪኦኤ ላይ አለ ሷም ኢትዮፌም ላለች ዳኒም ደቡብ ላይ አለ ሌሎችም ሌላ ሚዲያ ላይ ፕራይም ላይ አሉ የተለያየ ሚዲያ ላይ እየሰራን ያለነው በእውነቱ ይሄን ስታይ ፋና እንደማሰልጠኛ ተቋም ሆኖ ያገለገለ ያሰለጠነ ሰውን ያበቃ
ከትምህርት ቤት ካገኘ ነው ከዩኒቨርሲቲ ከኮሌጅ ካገኘ ነው ትምህርትና ልምድ በተሻለ እያሰለጠነ ያበቃ እዚህ ያደርሰውናልና ይሄ ራሱ በጣም ደስ የሚል ነው። ይሄን ፕሮግራም ደግሞ በማዘጋጀታችሁ 10 አመት አካባቢ መስለኛል አብረን የሰራነው 2003 6 ወር አካባቢ ማለት ነው እዛ የሰራሁት እና አልተረሳሳንም። አንዳንዴ ምን እንደዋወላለን ሶሻል ሚዲያ ላይ ምን ተያያቃለን ውጤታማ እንደሆነ አርጎኛል ፋና። ለዚህም ለማመስገን ወዳለው ሁለት ተቋም ሰርቻለሁ እኔ በፋና ውስጥ። አንደኛው ሻሸመኔ ፋና ኤፍኤም ነው፣ ሁለተኛ ሐረማያም ሰርቻለሁ። እንደጋጣሚ ደግሞ ሐረማያ ባለቤቴንም የዛሬ ባለቤቴንም ያገኘዋት ከሐረማያ ነው። የትዳር አጋሬን ያገኘሁት ከሐረማያ ነው እና በዚህም ደስተኛ ነኝ እና በጣም ደስተኛ ነኝ። አብዛኞቻችሁን በተለይ የቀድሞ አስተባባሪያችን ሸለመ ከቢን በማግኘቴ በጣም ደስተኛ ነኝ። ዛሬ የተለያየ መስሪያ ቤት ነው አሁን የምንሰራውኛ፣ ነገር ግን አንድ የሚያረጋን ቀድሞ ፋና መስራታችን አንድ ያረጋናል። መጀመሪያ ሀሁ ብለን ደሞ ትምርት ወሰንበት የተማርንበት ቤታችን በመሆኑ ፋናን ሁሌም እናመሰግነዋለን እናከብራለን። ማክሮፊያችን ነው ፋና ሲከፋንም አሁንም ቢሆን እንደዛ ነው እናስበው እንደ አባት ቤት ነው። ሁላ ፎርሳ ረበጎና ረሳ ዋሳ ቀርቀራንኬ ቀርቀራንኬ ሚጁ ፋናና ጥበብ ፋና። ሻሸመኔ ፋና ኤፍኤም በብዙ ቋንቋዎች ነው ሲያሰራጭ የነበረው። ሲዳሚኛ አለ፣ አፋን ኦሮሞ አለ፣ አማርኛው አለ። ሻሸመኔ ፋና ኤፍኤም ቢባልም የተለያዩ አካባቢዎችን ነው ተደራሽ የሚያደርገው። የደቡብ ክልል ግማሽ አሉን ማለት ይቻላል። እነ ስልጤ፣ ወራቤ፣ አላባ፣ አዲያ፣ ጉራጌ የተመሳሰሉትን በዚህ ደግሞ ወደ ሲዳማ እስከታች እስከ አርባ ምንጭ ይሰማል። ኦሮሚያ ደግሞ ምዕራብ አርሲን መስራቅ ሸዋን እነዚህን የሚደርስ ነው። እኔ ሻሸመኔ ፋና አይኔን የገለጥኩበት መስሪያ ቤቴ ነበረ። የመጀመሪያ የተቀጠርኩት ፋና ነው። ግራጁዌት ካደረግኩኝ በኋላ በብዙ ነገር ፋናን በጣም ነው የምወደው። ዛሬ ኦልሞስት ወደ 5 አመት አካባቢ ነው ፋና ሰርቼ የወጣሁትና አሁን ላይ ላለኝ ህይወት ለምሰራው ስራ ብዙ ትምህርት ቀስም ያለውና ያው በፊትም ስንል እንደነበረው ምናልባት እነ ዳኒ እነ ሙክታር ታስተውሳላችሁ ከላይ ከሄድ ኦፊስ ሲመጡ የፋና ቤት ነው የሚባለው እንዳጠቃላይ ተቋሙና ፋና ያው ቤቴ ነበረ። የፋና ቤት በማደጌ በጣም ደስተኛ ነኝ። በጣም ብዙ ገጠመኞች አሉኝ። በጣም ትልቅ የስራ ባህል አዳብሬ ነው የወጣሁት እና በዚህ አጋጣሚ ባልም ሰጥቶኛል እና ፋናን ያው በብዙ መልኩ ነው ማመሰግነው። በዚህ አጋጣሚ በድጋሚ እንኳን አደረሳችሁ ማለት ፈልጋለሁ። እንግዲህ በቢሮ አካባቢ በነበረን ቆይታ ባሳለፍናቸው ጊዜያት ሌላ ማይረሳ አንድ ገጠመኝ ለመጨመር ነው። አንድ ጊዜ ወደ ደቡብ ክልል ለስራ ጉዳይ ሄጄ ስመለስ ኬላ አለ ጥቁሯ ላይ ታስተውሳላችሁ ታቁታላችሁና እዛ ጥቁሯ ኬላ ላይ ፍተሻ አለ። ፍተሻው ቦታ ላይ መኪኖች በጣም በሰልፍ ቆሞ በኦሮሚያም በደቡብ ክልልም በጣም የጭነት መኪኖች ቆመው ብር ይቀበሏቸው ነበር። የሚከፍሉት ብር ህጋዊ ነው ህጋዊ አይደለም የሚለውን ካየን በኋላ በሬዲዮ ጣቢያችን ለመዘገብ በስልክ ካለቃዬ ጋር ከተነጋገርኩ በኋላ ስራውን ስንሰራው በጨለማ እንዴት እንደዚህ አይነት ስራ ተሰራላችሁ ተብሎ ይዘውን ያው እኔን ይዘውኝ አስረውኝ አሳደረው። በማግስቱ ከአዲስ አበባ ከፋና ተደውሎ ለምንድን ነው የታሰረው የጣቢያችን ሰራተኛ ተብሎ አይሲ ሪከርደሩ ላይ የቀረጸውን ድምጽ ያጥፋ ተብሎ አላጠፋም ብዬ መተን የሰራነውን ዜናና ፕሮግራም አስተውሳለሁ። የከተሞች የትራፊክ እንቅስቃሴ እንሰራ ነበርና ሻሸመኔ ሰርቼ ሐዋሳ ሂጂ ተባልኩኝና ሐዋሳ የታወቁ ሰው ነበሩና ከተማዋን እንቅስቃሴዋን በሞተር ላይ አድርጎኝ ይዞርና ስለ ከተማዋ በስልክ ያስገባው ነበርና ቁጭ ብለን አንድ በጣም ትልቅ ሴትዮ በጣም ወፍራም ልጅ መጣች። እንዲህ በጣም ተቆጥታለሽ ምናምንና ምንም አልገመትኩ መጣችና አንዴ በጥፊ ያለሽ
እኔ ደግሞ በጣም ቀጭን ነበርኩ እንደዛሬ አልወፈርኩም እና ከባሏ ጋር ነው እና ሰው ለካ ሰውየው ሌላ ቦታ ነበር ያደረው እና ታዛር ተደውሎ ተነግሯት ነው ከዚህ ቦታ ነው ያለው ሲባል ቀጥታ መጣ ነው በቃ ከሷ ጋር አገኘሁት ብላ የመጣችኝና ከዛን በስንት መከራ ተያዘች እና ሲበርድ ተነገራት አይ እሷ እንደዚህ ነሽ ተብሎ ግን ይቅርታ ጠየቀችኝ ትልቅነቱ አበሱ ነውና ምትረሳው አይመስለኝም እኔ ግን አረሳው ጠባብ ስቱዲዮ ጠባብ መሰብሰቢያና አንድ ቢሮ ነበርች ያለችው አባሁን ሰዓት ሻሸመኔ ላይ ፋና አሉ ከሚባሉ ህንጻዎች ውስጥ የፋና ህንጻ አንዱ ነው ይሄ ህንጻ ሲሰራ ሙሉ ስታፉ ባላብቱ የሚሰጣውን መንግስት የዳታ ተቋማት የሰጡትን ገንዘብ ለማሰባሰብ ከሻሸመኔ አንስቶ እስከ ሆሳና አላባ ወራቤ ብዙ ከተሞች ለሻሸመኔ ድረስ ያሉትን ባላብቶችም ዞረን ገንዘብ ስንሰበስብ ነበርና ባሁን ሰዓት ፋና ትልቅ ህንጻ ከራሱ ተርፎ ለሌሎች የሚያከራየውን ህንጻ ሰርቶ በመጠቀም ላይ ይገኛል ፋናው ብቻ ሳይሆን ከተማው መሰረታችን ሻሸመኔ ህዝቡ ማለት አሁን እንደሚወራው አይደል ማለት አሁን በተከሰተው ነገር ከተማው ማንሳት አይደል ሻሸመኔ ለሁላችን መሰረታችን ናት ማለት እዚህ ደረጃ እንድደርስ ከተማው ራሱ ትልቅ ደረጃ አስተዋጽኦ አለ እና ሁሉም እዚህ ቤት ያለ የሚገርመኝ በጎ ተግባራት ላይ ሳተፍ ነበር አሁን እኔም ያስተምሩት ልጆች ነበሩ እኔና ዳኒ አሁን ወደ 3 4 ልጆች ትምህርት ቤት ያስገባናቸው ነበሩ ሁሉ በጎ ነገሮች ነበሩት ማለት እንዲ ተማሪዎች ላይ መንሰራቸው ነገሮች ነበሩ ዩኒቨርሲቲ ራሱ ገብተው መማር ያቃታቸው ልጆች ያይኔ ኃይልዬ ማርቲ ምናም እንደሚረዱ አቅ ነበርና ደስ ይል ነበር መልካም ነገሮችም ነበሩት ተጨማሪ መጻፍ ቁም ነበርን የመጻፍ ቁም ነበርን 50 50 ብር ነው 100 100 ብር ነው ያው አሴ አሳየናቸው ብዙ ጊዜ ሰብሳቢ ነኝ ይላል ያው ብሩን ላይ መልስ ይችላል በሚል ስጋት ታዴ ነው የሆነው እና የመጻፍ ቁባችንስ ወደ 10 ምናምን ሰው አለ ሁላችንም እዛው ስንሳተፋለን መለ አንባቢም እንደሆነን አድርጎናል ያ ቁብ መኖሩ ትልቁ የፋና ነገር ምንድነው ሰው የነጻነት ጥግ አለው የጋዜጠኝነት አሁን አላውቅም እኔ ባለውበት እኔ የፈል አሁን ለምሳሌ ኡመኒ ማልጀዳ የሚባል ወይ ደግሞ ህዝቡ ምን ይላል የሚባል የሬዲዮ ላይ ቀርቷል መሰለኝ እዛ ዝግጅት ላይ ሰርቻለሁ ኢንቨስቲጌቲቭ ነው ከብዙ ባለስልጣናት ጋር ሊያጋጭ የሚችል ነው መንገድ ላይ ሊያሳስር እኔ ለምሳሌ ባሌ ሄጄ ታስሬበታለሁ ብዙ ቦታ ችግር አጋጥሞኛል በዛ ፕሮግራም ኢንቨስቲጌሽን ስለሆነ ማንንም ባለስልጣን ንጸጽ እንዲወጣበት አይፈልግም ፋና ግን እስከመጨረሻ ሄዶ ታግሎ ጥብቅና ይቆምልሻል እና ያ ነገር ብዙ ነገር ሰው ሙያውን እንዲፈትሽበት የሚያደርግ ነው ዛሬ የፋና ጓደኞቼ እኔ ፋና ቤተሰብን በማግኘቴ በጣም ደስ ብሎኛል እና መሰል ዝግጅቶችም ይቀጥላሉ ብዬ ተስፋ አደርጋለሁ በተለይ አበዳሪው ዱቤ ያለበትም ካለ ወይ አፉ እንዲል ወይ ደግሞ ብድሩን እንድንከፍል በዚሁ የሆነ ነገር ቢል ደስ ይለኛል ዳንኤል በተለይ ቤቱ ላይ የብድር ስርዓት አልተደረጋም ነበር በወቅቱ አጋጣሚ እና ልጆች ሳንቲም ካላ በድረን ለደሞዝ እንሰጣለን ይሉና ከኔ ሳንቲም ይወስዱ ነበር እና ብዙ ጊዜ ልክ ደሞዝ የሚሰጥቀን እኔን ካዩ ደሞዝ አይወስዱም አንዳንድ ሰራተኞች እኔ ያቺውንሽ ጥቁር አጀንዳለች ደፍተር እሷን ይዤ ዛጋ ቀመጣለሁ አረተው ዛሬ ደሞዝ አንወስድም ዳንኤል ዛጋ ጉጭ ብሏል ብለው ጥለው የሚሄዱ ልጆች ነበሩ አንድ 3 የቀረብኝ ብድር አለ አሁን ስማቸውን አልጠራም ለእግዚአብሔር ተጥቼ ትቻለሁ እና አፉ ብያለሁ ትቻለሁ በጣም ቆየ ነው እና ግን በጣም ደስ የሚለኝ ነገር የብሩ ሁኔታ መበዳደራችን ምን ነበር ፍቅራችንን ነው የሚያሳየው በጣም እንደምንዋደድ እንደምንደድ እንደምንከባበር እዛ ባለን ነገር ማንንም ሰው ገንዘባቱ እንዲቸገር ቢፈልግ የለም በሐዘንም በደስታም እንደራረስ ነበር እንግዲህ ፋና እንድንጠነከር አድርጎናል ሌላም ቦታ እንድንሰራ ቀድም ሙክታር ተናግሯል ሙክታር ቪኦኤን ያለው ዛሬ ፋና ላይ የቀጠሉ እህቶቻችን ወንድሞቻችን እና ዳነቻሉ እና ኢየሱሳሉ ያይኔ ኢትዮ ኤፍኤም ላይ ነው ያለችው እኔም በግሌም ተቀጥሬም ብዙ ቦታ ኢቢሲም ደቡብ ላይም ሰርቻለሁ ይሄንን እንድንሰራ ያደረገን ፋና ቤት ተሞርደን መውጣታችን ነው ስለዚህ ፋና ብቻ ሳይሆን በእኛ የተጠቀመው እኛም በፋና ተጠቅመናል ማለት ነው የፋና ፍሬዎች ነን በነገራችን ላይ ዳኒ አበዳሪ ብቻ አይደለም ሁልጊዜ ስለሚጋብዘን
ምን ይለናል አንዳንድ ቀን በጣም ሲቸግረ እሺ ላበድራችሁና ጋብዙኝ ለበር አኛም በጣም ነው ደስ የሚለን አቤት በጣም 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 ደስ ይለን ነበር እና ይቺን ረስቷታል ዳኒ እንግዲህ ብዙ ገጠኝ መኞች ነበሩ ለምሳሌ አንድ ጊዜ ከልቤ ስንሰራ ደብዳቤ አቀረብ እና አቀረብንና ሸለመ ነበር የዛን ጊዜ አረሰውም የዛን ጊዜውን እና ደብዳቤውን ካነበብን በኋላ ከተላለፈ በኋላ በማግስቱ አንድ ልጅ መጣ በጣም ተናዷል ሊደባደብ ደርሷል ምናምን የታሉ ምናምን እያለ ነው የመጣውና ለክ ሲደርስ ምን ድረስ ትላንትና የተነበበው ደብዳቤ የጮኛዬ ነው እጮኛዬ ደግሞ እንደዚህ አላለችም እኔ መለየት አትፈልግም ትወደኛለሽ ብሎ ቁጭ አለ አንተ ማነክ እኔ ከሌ ነኝ እሷስ ማነች እከሌት ነች እና ደብዳቤው እኮ ከሌላ ቦታ ነው የመጣውና እንዴት አንተ ትሆናለስ ባል ኖ ኖ ኖ ይሄ የጠላት ሐሳብ ነውና ይሄንን ያሰባችሁት እናንተ ናችሁ ገላችኋለሁ አለና በጣም በቃ ሊደባደብ ደረሰ አይልየም እኔም ፈጠጥኩ ከዛ ሊደበድበን ሲመጣ ሸለመ ሰማ ምንድነው የምትንጫጩት ምናምን ሲል መጣ ልጁ እነዚህ ልጆች ገላችኋለሁ ደብዳቤ ጽፈው በጓደኛዬ ስም ተጽፏልና በቃ ምናምን ሲል ሸለመ ሊያስረዳው ሞከረ ከዛ እንደውም አለ ፍርድ ቤት ሂዳል ሂድና ከሰስ ስትከስ ደግሞ ልጆቹን አይደለም ከሰው ለሸለመ ከቤ ብለ ከፍርድ ቤት ማዘዣ ይዘና ብሎ ልጁን አስወጥቶታልና ሸለመ እዚህ ድረስ ነበር ራሱን አሳልፎ ሰጥለን የነበረውና በጣም ማመሰግነው በዚህ ነው ብዙ ነገር አጋጥሞኛል በሻሸመኔ ቆይታዬ ያው ታቃላችሁ አንድ ጊዜ ለስራ ነው ለስራ ሄጄ አላገ የሚባል አከባቢ ሄጄ ነበር እና ምርቃት ሄጄ ነው ምርቃት የተማሪዎች እሱን ሰርቼ እንዲህ እዛ አከባቢ ያሉ ሰዎችን ሽማግሌዎችን ሳዋራ አንድ 500 አህያ ያለው ሰው አለ በእንትን ልዩ ነው ይሄ ሌሎች አከባቢ አልተለመደም ስራው ተባለ እና ሰውየው አስተዋውሳለው ሀጂ በረንጎ ይባላሉ እዛ አከባቢ የሚኖሩ አናግሬ ፕሮግራም ሰራውላችሁ እንደው እንዴት ታዲያ ባዶችን ትሄዳለ ብለው አንድ አህያ ሸለሙ በተለይ ቅጥር ላይ ራሱ በጣም የሚያዝናናኝ እንትና ላንዴ ማርቲም ነበረች አይ ቲንክ ስንቀጥር እና የቀጠረውና ስናያት ልጅቷ ልጅ ናት እና ምናም ከዛ ሰለሞን ገመዳ ስራ አስኪያጃችን የነበረው ሰለሞን አግብተሻል አላት ልጅቷ ማለት ነውና ልጅቷ የመለሰችው መልስ ነው የሚያስቀኝ ነው ማኔጅመንት ላይ ቁጭ ብለናል እየቀጠረ ነው ጌታ ይቅር ይበለና አንሰጠና ቀጠርናት ልጅቷ ነው እና በጣም ብዙ ተባባሪ አዘጋጆቻችን የነበሩት እነ አቢሲኒያ ፍሌቨር እነ ዳኒ እና ወቀ አብይልማ እና ሌሎችም የነበሩት እነ ድርሹ ዳና ያው ዛሬ ድርሹ ኮሜዲያን ሆና ምናቃት ድርሹ ዳና እኛ ጋር ተባባሪ አዘጋጆች ነበሩና ሌሎችም ኤጀንቶችም ነበሩ እና ያው ከሁሉም ጋር በጥሩ ግንኙነት ነበር ስንሰራ የነበረው ግን አንዳንድ ጊዜ ሴልስ ወይ ማርኬቲንግ ስትሆን ከነኛ አካላት ጋር የጥቅም ግንኙነት እንዳይኖር ተብሎ ያው ተቋሙ አይፈልግም ትንሽ ጠለቅ ያለ ግንኙነት ማለት ነውና አንድ ጊዜ ከላይ መተው እናንተ ከታች ወደ ላይ እጅ መጠምዘዝ ስራ ተሰራላችሁ የተባለው ከዝናው ጋር አረሰውምና እሱም ጊዜ ነበረ በዛ ጊዜ ነበሩ ጥሩ ጥሩ ፕሮግራሞች ነበሩ ከልቤን ማንሳት ይቻላል ያይኔና አይልዬ የሚሰሩት ከልቤ ከልቤ እኔ ሙክታር ገመቹ ምን ሰራው ደግሞ ሚጁ ፋናን ማንሳት ይቻላል የውይይቶች ዳን የሚሰራው ሄሎ ፋና እነዚህ ፕሮግራሞች ዛጣባ ላይ አሁንም ብራንዶ ነው ህብረተሰቡ ሐሳቡን የሚያካፍልበት የሚወያይበት ሆነው ቀረ እዛ ይገኛሉ እኛም የተከልናቸው ናቸው ሄሎ ሄሎ ፋና ሄሎ ሚጁ ፋና እዚህ ደረጃ ላይ በመድረሳችን ፋና ራሱ በእኛ የሚኮራ ይመስለኛልና እኔ አሁንም ፋና ውስጥ ያገለገልኩ ነው ስለዚህ ደስተኛ ነኝ ጎበዝ ያደርጋል በቃ ሰው ራሱን እንዲያቅ ትልቅ ደረጃ እንደሚደርስ
የፈለገበት ቦታ በስራው ጠንክሮ መሄድ እንደሚችል ለስራ ትልቅ መሰሶ የሚሆን ነው። እኛም አሁን ከሻሸመኔ በነበርንበትም ሰዓት ላይ ጠንካራ የስራ ባህል ይዘመተናል። እዚህም ደግሞ ሀገር አቀፍ ላይ የራሳችንን አሻራ ያሳረፈን ነው ብዬ አስባለሁና ጠንካራ የስራ ባህልን የሚያስተምር ነው። እንዲሁም ደግሞ ይሄ ህብረታችን እንዲጠናከር እዚህ ጋር ዛሬ ተገናኝተን መለያየት ብቻ ሳይሆን በቀጣይም እንደዚህ እየተገናኘን በተለያየ ማህበራዊ ጉዳይም ላይ የጋራ አንድነታችንን ብናጠናክር የሚል መልእክት ማስተላለፍ ፈልጋለሁ። የጤና ቡድን ነበርን፣ የፋና ሻሸመኔ የጤና ቡድን ነበር እስከወጣ ድረስ አይ ቲንክ ነበር እስከ 2008 ምናምን መጨረሻ እና አንበሉን የነበርኩ ያው። ግን የሚገርመው ነገር ሻሸመኔ ላይ የሆነ ቡድን ማሸነፍ ካማረው እኛ ነው የሚቀጥረው። በቃ 4-1 5-1 6-1 በቃ ጉርሻችን ነው። አንዴ አይ ቲንክ አንዴ ምናምን ሁለቴ ነው ያሸነፍነው። እሱም ጎዶሎ ነበረ መሰለኝ። አዎ። እና ሜዳው ላይ በጣም የሚገርማችሁ የሚካሄዱ ነገሮች ናቸው። ሙክታር አሁን ተመተው ብሎ ኑ ይላል ሁሉንም እየጠራ እና ጥርሴ እንኩም ነው ጥርሱን እነካለን። ዳኒ ደግሞ ሁሌ ቋሚ ነኝ ይላል 15 ደቂቃ በኋላ ልውጣ። ያው አበዳሪም ስለሆነ አይኤምኤፍ ስለሆነ ብዙ ጊዜ ያው ቅድሚያ የሰጠው ነበር ዳኒ። የኦሮምኛ ዜና 10 ሰዓት ላይ ነው እና 10 ሰዓት ላይ ዜና ተዘጋጅቼ ሪሄርስ አድርጌ ጨርሼ እንድነቃ እዛው ካፌ አለች ቤቷ የኪራይ ቤት ነው። ይሄንን ክፍል አያክልም በርግጠኛነት። እዛ ጋር ኮምፒውተር እንሰራለን፣ እዚ ጋር ስቱዲዮ ነው፣ እዚ ጋር ብሪፍ ነው። በቃ ሁሉም ነገር እዛው እፍንፍን ያለች ናት። የራሳችን ሎከር የለንም። አንድ ሉክ ብጣሽ የምናስቀምጥበት ምንም የለም። ዜናውን ከጨረስኩ በኋላ ዜና ቴብል ላይ አስቀመጥኩኝና ቡና ልጠጣ እዛ ወደድኩኝ። ስመጣ ዜናው የለም። ሮጣለሁ፣ ፈልጋለሁ፣ አስሳለሁ። በዛን ጊዜ የተሰማኝ ድንጋጤ ተሰምቶኛ ያቀር ኦልሞስት የተወሰነ ደቂቃ ነው የቀረው። ሙክታር የሚባል ዘበኛ ነበረ። ሙክታር ዜና የማናነሳ ከዚህ እኔ እንጃ። ጽዳቷ ቀደም እዚህ ጋር ነበረች፣ አለም ትባላለች። አለም የሆነ ወረቀት አይተሻል? እኔ አላውቅም፣ እዚህ ጋር አጽድቻለሁ ምናምን ነገር። እየሮጥኩኝ ቆሻሻ መጣያ ሲሄድ ኦርደሩ ራሱ አልተዛነፈም፣ ቁጭ ብሏል እንደዛው ዜናው። በእውነት በጣም የሆነ ትልቅ ሽልማት ያገኘውን ይመስለኝ ወዲያውኑ መጣው ያለከለኩኝ። ትንሽ የተወሰነ ትንፋሽን አስተባበርኩኝና ያንን ዜና አቀረብኩኝ። ሶ ሰለሞን አንዴ መሃል ነኝ ከልጆኜ መሃል ላይ ነው የምጫወተው አለኝ። እኔ ከመሃል በቃ አላደርገዋልኩና መሃል አደረኩትና ኳሱ ገና እንዳለፈው አይኑን ይዛ ገባ ያላል እና ቆመ ገባ ከምትል መታ ትከላከለ ምናምን እንዳለ። ያው ብዙ ጊዜ አዴና ያይኔ ወጌሻዎቻችን ናቸው ተከፋፍሏል ቦታ ሙላ እና ያይኔ በጣም ፈጣን ናት። ቀጭንም ስለነበር ጀዛ ሰዓት በቃ ያዘችውን ይዛ አሁንም ምንም ለመላው የፋና ብሮድካስቲንግ ኮርፖሬት ባልደረቦችና አድማጮች ተመልካቾች እንኳን ለ25 ዓመት በዓላችሁ በሰላም አደረሳችሁ ለማለት እፈልጋለሁ። ተመልካቾቻችን የሻሸመኔ ፋና የቀድሞ ባልደረቦቻችን ይህንን የመሰለ ቆይታ አድርገዋል። ቆንጆ ጊዜም ነበረን፣ ሁላችንም በጣም ደስተኞች ነን። ገጠመኞቻቸውን፣ አዝናኝና ቁም ነገር አዘል ንግግሮቻቸውን ይህንን በሚመስል መልኩ ተከታትላችኋል። ስለተከታተላችሁን ከልብና